ني سويه بانفستمنت تفلبغت علمناو متو بمنغست اكو ماشي اي علاقه ومسول سياوطو يزوت ود انفستمنت كوميشن يهدوت باسبورت يمن باسبورت نعم يا سيرفيس باسبورت نعم تقوامو ارس بارس انكون تغاجتوال انكون ليلاو لي استناغر سلازي يهن غداي مفتات ميتشالو دغمو اغبابنت يالو اكالغا بمهيرنو اكالغار هيداتشو اندا طيقو ميادرغاتشو يتدبقو نغر مندنو كبستجربا يالو منم يتدبقا نغر يلم لمندن يفراچو تيداتشو ما طارات ها سلاز سلاغلسبو هيداتشو ما طارات يفراچو طاليام يالفلغاچو لمندن الفرانا منيا በቀን 11 6ኛው ወር 2006 ዓመተ ምህረት የትውልድ ስፍራቸው ሱዳን ካርቱም የሆነ የኡጋንዳ ፓስፖርት ያዙ ግለሰብ ለኢሚግሬሽንና ዜግነት አገልግሎት የጊዜያዊ የመኖሪያ ፈቃድ ጥያቄ ማመልከቻ አስገቡ። አገልግሎት መስሪያ ቤቱም ጥያቄያቸውን ተቀብሎ ፈቃዱን ሰጣቸው። ግለሰቡ መሐመድ አልፋቲህ ይባላሉ። የጊዜያዊ የመኖሪያ ፈቃድ መያዛቸውን ተከትሎ ወደ ኢትዮጵያ ኢንቨስትመንት ኮሚሽን በመሄድ ሰኔ 16 2006 ዓ.ም ተመረጠ የኢንቨስትመንት ፈቃድ በስማቸው አወጡ። ፈቃድ የወሰዱበት ዘርፍም ፋርማሲቲካል ማኒፋክቸሪንግ ኢንዱስትሪ ነበር። ፈቃዱን ከመውጣታቸው ከ3 ቀናት በፊት ግን ሰኔ 13 2006 ዓ.ም ተመረጠ ጉዳያቸውን እንዲያስፈጽምላቸው ለኢትዮጵያዊ ዜጋ ውክልና ሰጥተው ነበር። ሚስተር መሐመድ አልፋቲ የተባሉት የኢንቨስትመንት ፈቃድ በራሳቸው ስም ያወጡት እንደ አውሮፓ አቆጣጠር በ23 ጁን 23 2014 ነው በግሪጎሪያን ካላንደር እና ያወጣውም በፋርማሲቲካል ስራ መስክ ነው። የኢሚግሬሽንና ዜግነት አገልግሎት እንደሚለውና የግለሰቡ ሰነድ እንደሚያሳየው አቶ መሐመድ ወደ ሀገር የገቡት በ2006 ዓመተ ምህረት በሰርቪስ ወይንም በአገልግሎት ፓስፖርት መሆኑን ገልጿል። ይሁንና የኢንቨስትመንት ፈቃዱን የሰጣቸው ኮሚሽኑ ግን ይህ አይደለም እውነቱ ይላል። ወቅቱ ኢንቨስትመንት ፈቃዱን ሲያወጡ 2014 ነው ያወጡት እንደ አውሮፓ አቆጣጠር ያዙት ፓስፖርትም ፐርሰናል ፓስፖርት ነው ይላል እና ፕሮፌሽንም እና ስራውንም የቢዝነስማን መሆኑን የሚያሳይ ነው። ወቅቱ የገባበትንም ቪዛ በዚህ አይነት መልኩ የተቀመጠ ነው። ግለሰቡ የሰርቪስ ፓስፖርት ይዘው ወደ ሀገር እንደገቡ አታውቁም? እኛ ከግለሰቡ የግል ማህደር ላይ የተገኘው መረጃ የሚያሳየው በዚህ ፓስፖርት ቁጥር ወደ ሀገር መግባቱን ነው የሚያሳየው። ከግለሰቡ ጋር የረጅም አመታት ሽርክና የነበራቸው ሰው ናቸው። ከ2006 ዓመተ ምህረት ጀምሮ ከግለሰቡ ሙሉ ህክልና ወስደው በኢትዮጵያ ውስጥ ጉዳያቸውን ያስፈጽሙ የነበሩም ናቸው። ሁለቱም በጋራ በመሰረቱት ኤሊት ፋርማሲቲካል ማኑፋክቸሪንግ ኃላፊነት የተወሰነ የግል ማህበር ስራ አስኪያጅም ነበሩ አቶ ኑሩ ያሲን። ከግዚያት በኋላ ስራ አስኪያጁ የተሰጣቸውን ውክልና በመጠቀም የግለሰቡን የአክሲዮን ድርሻ ክፍያው ሳይፈጸም ህጋዊ ባልሆነ አካሄድ በሽያጭ አስተላልፈዋል በሚል የፍትሐብሔር ክስ ቀርቦባቸው ከስራ አስኪያጅነታቸው ተነስተዋል። የአክሲዮን ሽያጩም በፍርድ ቤት ትዕዛዝ ተሽሯል። የኢንቨስትመንት ፈቃድ ሲያወጡ እርሱ አብረዋቸው ነበሩ? አዎ ይኖራል ብዬ ነው ማሰባ ፕሮሰስ አብረን እንደጀመርን ትዝ ይለኛል። ሲያወጡ ይዘውት ወደ ኢንቨስትመንት ኮሚሽን የሄዱት ፓስፖርት የምን ፓስፖርት ነበር? የሰርቪስ ፓስፖርት ነው። እዛም ላይ ጭቅጭቅ ተነስቶ ነበር ድጋሜ ስንሄድም ማለት ነው። ድጋሜ መቼ ነው የሄዱት? የዛኑ ጊዜ ማለት ነው። እዛው እርስ በርስ ተጨቃጭቋል። ይሄን ፕሮሰስ እናደርግ ማለት ነው። እነማን ናቸው የተጨቃጨቁት? እዛው የሚሰሩ የነበሩ ኦፊሰሮች ማለት ነው። ፓስፖርቱ ፈርስት ፔጅ ላይ ነው ያለው የፓስፖርት አይነት የሚገልጸው። ሰርቪስ ፓስፖርት የነበረው ግለሰብ መግባት የነበረበት በሰርቪስ ቪዛ ነው። ይሄ ግለሰብ ግን የገባው በቱሪስት ቪዛ ነው። ከዚህ ጀምሮ ህገወጥ ነው ሲሉ እንደዚህ ሲያወሩ የተወሰነ ጭምጭምታ እሰማ ነበር። እንዳልኩ ስለ ፓስፖርት አይነት ስለ ቪዛ አይነት ብዙም ወቀቱ ስላልነበረኝ የዛኔ ምንም ላደርግ አልችልምና ኃላፊነቱም የኢሚግሬሽንና የኢትዮጵያ ኢንቨስትመንት ኮሚሽን ነው ብዬ ነው የማምነው። ግለሰቡ በያዙት የሰርቪስ ፓስፖርት የኢንቨስትመንት ፈቃድ እንዴት ሊያወጡ ቻሉ የሚለውን ሲመረምር የቆየው በኢንቨስትመንት ኮሚሽን የኢንቨስትመንት ስምምነቶችና የህግ ጉዳዮች ዳይሬክቶሬት የኢሚግሬሽንና ዜግነት አገልግሎትና የውጭ ጉዳይ ሚኒስቴር ግለሰቡ ለመንግስታዊ አገልግሎት የሚውል ሰርቪስ ፓስፖርት ይዘው ኢንቨስትመንት ላይ መሰማራታቸውን በተመለከተ የጻፏቸውን ደብዳቤዎች መሰረት በማድረግ ሰኔ 27 2014 ዓ.ም አንድ ደብዳቤ አወጣ።
دبدابيوم يزوت بميجينيو بسهتت بتسطى يا انفستمنت فقاد من ماينت يا نقدنا انفستمنت انكسقاسي ما درغي ما يشلو مهونو تاوقو اسفلاغيو تنقاقي انديدرغ بمالت يميملكتاچون اكالات استنققوال يغلسب انفستمنت فقاد سياوطا يتيازو سيرفيس باسپورت ايدل ሁለተኛ ደግሞ ይሃውን የተከስከውን ደብዳቤ የተቋሙን አቋም እንደማይገልጽ ይደብዳቤ ተሽሯል አይ ስለ ደብዳቤው ሳይሆን እዚ ላይ ስላለው ፋክቲንገሩ ይመጀመሪያ ስለ ደብዳቤው በኋላ እናወራለን እሺ እዚ ላይ የተገለጸው ግለሰቡ ፓስፖርታቸውን ቀይረው በንግድና ኢንቨስትመንት ላይ መሰማራት እንዲችሉ ጥያቄ ያቀርባል ላቀርብ ኢንቨስትመንት ኮሚሽን እኔ እስከማውቀው ድረስ ለኮሚሽኑ አሁን በተከስከው ጊዜ የቀረበ ጥያቄ የለ ፎርማሊ ሁለተኛ ለኮሚሽኑ አይደለም ኮሚሽኑ ፓስፖርታቸውን እንዲቀይሩና በንግድና ኢንቨስትመንት ላይ መሰማራት እንዲችሉ አሁን ያዙት የሰርቪስ ፓስፖርት ግን ለመንግስታዊ አገልግሎት እንጂ በንግድና ኢንቨስትመንት ላይ መሰማራት እንደማይችሉ ገልጾ ኮሚሽኑ አሳውቋል አላሳወቀም እያልኩ ያለው እኮ በግልጽ ይህ የተጻፈው ደብዳቤ ኮሚሽኑ እውቅና ውጪ ነው ኮሚሽኑ እውቅና ውጪ ነው የተጻፈው ደብዳቤ በመንጀመንት ደረጃም ጉዳዩን አይተነዋል በመንጀመንት ደረጃም ታይቶ ጉዳዩ ደብዳቤው እንዲሻር ተደርጓል ምክንያቱም የህግ የደብዳቤው ይዘት እና አንዳንድ ነጥቦች እዛ ላይ ተጠቀሱት ከየተቋሙን አቋምና የኢንቨስትመንት ህጉ ላይ ተቀመጡትንም የማያንጸባርቅ ስለሆነ ይህ ደብዳቤ ተሽሯል አቶ አህመድ ይህንን ይበሉ እንጂ ፈቃዱ በወጣ ወቅት የግለሰብ ወኪል የነበሩት አቶ ኑሩ ያሲን ግን ከኢንቨስትመንት ፈቃዱ ባለፈ የመኖሪያ ፈቃድ ሲያወጡም ትልቅ ድጋፍ ያደረጉላቸው አሁን የሰርቪስ ፓስፖርት አልተመለከተንም የሚል መከራከሪያ ነሱት የሥራ ኃላፊው ራሳቸው አቶ አህመድ ናቸው ይላሉ የመኖሪያ ፈቃድ ወሰደው በ2006 አካባቢ ነው በእኛ አቆጣጥር ማለት ነው ሲወስድም ችግር እንደነበረበት ኢሚግሬሽን መልሰው ነበር በአጋጣሚ አብረን ነበር ይሄድነው ግን እዛ የነበረውን የፓስፖርት አይነት የሚያስፈልገውን ፕሮሲጀር በጥልቀት እኔ ስለማላቅ የኢትዮጵያ ኢንቨስትመንት ኮሚሽን የንግድ ፍቃድ ሰጪ ኃላፊ የንግድ ምዝገባ አቶ አህመድ ነው ሄዶ እኛ ከተከለከለን በኋላ ሄዶ የጨረሰለት እሱ ነው ለመጀመሪያ ጊዜ ማለት ነው ግለሰቡን በቀጥታ ለማግኘት ሙከራ ብናደርግም በሀገር ውስጥ የሉም የሚል ምላሽ አግኝተናል በዚህም ግለሰቡን ወክለው የግል ጠበቃቸው ምላሽ ሰጥተውናል ጠበቃው ከኢሚግሬሽን እና ዜግነት አገልግሎትም ሆነ ከውጭ ጉዳይ ሚኒስቴር ጋር ተመሳሳይ አቋም አላቸው ወደ ሀገር በሰርቪስ ፓስፖርት ገብተዋል የሚል ይህም ማለት ኢንቨስትመንት ኮሚሽን ግለሰቡ አቅርቧል ከሚለው ፓስፖርት ጋር ፍጹም ተቃራኒ ነው ጥሩ ግለሰቡ መጀመሪያ ወደ ኢትዮጵያ የገቡት መቼ ነበር እሱ መቼ እንደገቡ አላውቅም መቼ እንደገቡ አያውቁም አዎ ሲገቡ የምን ፓስፖርት ነበር ያዙት ስለ ሲገቡ ጀምሮ እስከ መጨረሻው ድረስ ሰውየው ነጋዴ ናቸው ያዙት ፓስፖርት ያዙት ፓስፖርት ሰርቪስ ፓስፖርት ይባላል በኡጋንዳ ህግ መሰረት በኡጋንዳ የውጭ ጉዳይ ሚኒስቴር ህግ መሰረት ለተከበሩ ሰዎችም ጭምር የሚሰጥ ፓስፖርት ነው የወጣው ደብዳቤ የተቋሙን አቋም እንደማያንጸባርቅ ሌላ ደብዳቤም ያ ደብዳቤ የተሻረበት ደብዳቤ ተጽፏል ያንን ደብዳቤ ለመሆኑ አግኝተሃል አንተ አግኝቻለሁ አለ አዎ የተሻረበት ደብዳቤም ተጽፏል ይያለው ግን እኛም በመሰረታዊነት የተሻረበትን ምክንያት ነው የተሻረው ለምን እንደ ተሻረው የፋክት ችግር አለበት እሳቸው የህግ ክፍል እርሶኑት ወይንስ የህግ ክፍል ሐላፊው ናቸው ስለዚህ ጉዳይ የማወቅ ሐላፊነት ያለባቸው አሁን ቀደም ተከሽልሃለሁ እኮ የህጉን ጉዳይ በተመለከተ የህግ አማካሪው ስላለ በዛ ላይ ዘርዘር ያለ ማብራሪያ ይሰጣል ስለዚህ የህግ ክፍሉ የህግ ፓርቱን ነው ማለት እሺ አይ የህግ ክፍሉ በጻፈው ላይ እንደ ማኔጅመንት ተሰብስበን ብለውኛል እንደ ማኔጅመንት ተሰብስባችሁ ያገኛችሁበት የፋክት ችግር ምንድነው የተገኘው የፋክት ችግር ጉዳዩን ዘርዘር ባለ መልኩ አየን ጉዳዩን ዘርዘር ብለን መልኩ ስናይ በሰርቪስ ፓስፖርት በሰርቪስ ፓስፖርት የያዙት ፓስፖርት ሰርቪስ ፓስፖርት አለመሆኑን አንዱ ጉዳይ ያየነው ነው
فانا برودكاستين كوربوريت بفتح منستير يليو ليو انجل قدوش داريكتوريت قل سمون بتملكتا بكأن هيا سبات سوستن ياور هلت شاسرا مستمتا مهرت كسعفو دبداب بلي يتملكتو من رجا اندي هلال قل سبو ودى ايتيوبيا قبوت بسرفيس باسبورت لا انفستمنت سرا مهونون النا كأن اسرا عند سدستن ياور هلت شي سدستمتا مهرت جمرو لزيهو علاما يمنو رافك ارتسد توعجو بزيهو عقبابي يدسويك ايو مهونو ترقاق طوال للال يهون النا يا انفستمنت كوميشن كزي مرجا بتكاراني يا انفستمنت فقاد يوتوت بسرفيس باسبورت ايدلم ملال نعم تهين دياجي كاكر رباتشو والا بغالا تنگا گرنال باند يا ينو قدد سرفيس باسبورت يازه سو اتوبيا وست انفستمارا غاي چلال يچلال لاي چلم مميلون قددد نو يما جمرا يقل سبون قددد ناورا يقل سبون سلازي قل سبو ارسو يالو تهالوت نعم تي تنگا گراتشوت سرفيس باسبورت يازه سو اتوبيا وست با انفستمنت سرا مستمارات يچلال اي چلم ميلون يتو يا ياجوت አንድ ያየነው ጉዳይ እሱ ነው ስለዚህ ግለሰቡ ሰርቪስ ፓስፖርት እንዳላቸው አንዱ ማረጋገጫ ይሄ ነው ምክንያቱም በሌላቸው ነገር ላይ ሰርቪስ ፓስፖርት መጀመሪያ ሲመጡ ሰርቪስ ፓስፖርት አይደለም የያዙት ፋይላቸውም ላይ ታያል በኋላ ግን ሰርቪስ ፓስፖርት ምናልባት ተሰጥቷቸው ሊሆን ይችላል የዛን ጊዜ ፈቃድ ሲያወጡም በኢትዮጵያ ኢንቨስትመንት ኮሚሽን ያው አህመድ ነው የጠረሰልን አህመድ ነው ጠርሶ ኢንቨስትመንት ላይሰንስ ይሰጣ እሺ በወቅቱ ሰኔ 16 ላይ የኢንቨስትመንት ፈቃዱን አቶ መሐመድ አልፋት በሰማቸው አወጡ። ከዚያ በፊት ከሶስት ቀናት ቀደም ብሎ ሰኔ 13 ላይ ውክልና ለርሶ ሰጥቶታል። ለምን ነበር ውክልና የሰጡት? ውክልና የሰጡን ያውኛ አብረን ለምንሰራው ስራ እንዲያግዘን ነው። እሱ እዚ ሲመጣ ያለውን ፕሮሰስ እኔ ራሴ እየጨረስኩኝ አብሮኝ ከኔ ጋር እንዲሰራ ለስራ እንዲቀለን ነው። የኢሚግሬሽን እና ዜግነት አገልግሎት በቀን 15 ሁለተኛ ወር 2014 ዓ.ም ተመረጠ ስለ ሰርቪስ ፓስፖርት አስተያየት በሰጠበት ደብዳቤ የኢሚግሬሽን የሚኒስትሮች ምክር ቤት ደንብ ቁጥር 114 ዝባር 1997ን ዋቢ በማድረግ ሰርቪስ ፓስፖርትን ለመንግስታዊ ስራ እንጂ ለንግድና ኢንቨስትመንት ስራ መጠቀም እንደማይቻል ገልጿል። እነዚህ መጻጻፎች ግለሰቡ ሰርቪስ ፓስፖርት መያዛቸውን መነሻ በማድረግ የተደረጉ ቢሆኑም በተጨማሪም የኢንቨስትመንት ኮሚሽን የህግ ጉዳዮች ዳይሬክቶሬት በያዙት የሰርቪስ ፓስፖርት ኢንቨስትመንት ላይ መሰማራት አይችሉም በማለት የገለጸ ቢሆንም ኮሚሽኑ ግን ህጋዊ የተቋሙን አሰራር ሳይከተል ይወጣው ደብዳቤን ሽሬዋለው በማለት መደበኛ ፓስፖርቱን ያቀረቡት በሚለው አቋሙ እንደጸና ነው። ግለሰቡ አሁን ለመጨረሻ ጊዜ ሲያድሱ ያዙት ፓስፖርት ይህም ፓስፖርት ነው። እንግዲህ ያው ቀደም ከፍቃድና ምዝገባ ዳይሬክተሩ ጋር ስታወሩ ነበር የነበረው ይሄ እነሱን የሚመለከት ጉዳይ ነው የሚሆነው ፍቃድ ኢንቨስትመንት ፍቃድም ይታደሰው እዛ ስለሆነ ማለት ነው። አይ እርሶ እንደ ሰነድ ሄጅ ተመልክቻለሁ ብለውኛል። ተመልክተዋል ሰነድ መዝገብ ቤት ሄደው ሰነዱ የገለሰቡን ማህደር ተመልክተዋል? አዎ። ሲመለከቱ ለመጨረሻ ጊዜ ሲያድሱ ፓስፖርታቸው ምን ነበር? በቅርብ ጊዜ እንግዲህ ያዙት ፓስፖርት የግል ፓስፖርት እንደሆነ ያው ስለ ፓስፖርት እንዳልኩ እኛም ቴክኒካል ውቀቱ ያለን ሰዎች አይደለንም ግን ፐርሰናል ፓስፖርት ስለሚል የግል ፓስፖርት ነው ለመጨረሻ ላይ ያዙት ፓስፖርት እኔም እንዳየሁት የግል ፓስፖርት ነው። ቢዝነስ ፓርትነር ለመሆን አላማ ስለነበሩት አብራችሁ የመኖሪያ ፈቃድ ለማውጣት ወደ ኢሚግሬሽን እና ዜግነት አገልግሎት ሄዳችሁ? ኢሚግሬሽን እና ዜግነት አገልግሎት ቃል በቃል ምንድን ነው ያሏችሁ? አዎ በዛን ሰዓት ስንሄድ ሪሴፕሽን ከውጭ ደረጃ ላይ ነበር። ትንሽ ኮሪደር ላይ የሆነ ቤቶች ነበሯቸው መለሱ። እኔ እዛኔ ፕሮሲጀሩን በደንብ ስለማላቅ የፓስፖርቱን ባለቤት እሱ ስለነበረ መለሱት አይቻልም በዚህ ፓስፖርት እቺን ቃል ብቻ ነው የምሰማው። በዛን ሰዓት ላይ ለኔ ምንድን ነው ያሉኝ? አይ ቢሮክራሲ ሊሆን ይችላል አህመድ ጋር ሄድና አህመድ ይጨርስልናል ብለው ነው አህመድን ዘውት ሄዱ። ከአህመድ ጋር ተመልሰን መጣንና ወደ ኢሚግሬሽን ማለት የኢትዮጵያ ኢንቨስትመንት ኮሚሽን የንግድ ምዝገባ ኃላፊ ነው አሁንም ድረስ እዛው ስራ ላይ ነው ያለው። እሱ መጥቶ ነው ጨርሱላቸው አንድ ሌላ ሰው አብሯቸው እንደገባ አስተውሳለሁ። የዛን ቀን ነው የመኖሪያ ፈቃድ የወሰዱት። ጥያቄውን ለኢሚግሬሽን አቀርባችሁ መልስ እንዳይሰጥበት እሱ ኢንተርፌር እንዳያረግበት የፈለጋችሁት ለምን እንደሆነ ለኔ ግልጽ አይደለም። የእናንተ ተቋም በራሱ እርስ በርስ የሚጋጭ ደብዳቤ ማውጣት ጀመረ። እርስ በርስ የህግ ክፍል ዳይሬክተሩ የሚሉት በዚህ በኩል ሰርቪስ ፓስፖርት ይዟል እናንተ የምትሉት የሰርቪስ ፓስፖርት አይደለም። ተቋሙ እርስ በርስ እንኳን ተጋጭቷል እንኳን ሌላው ሊያስተናግድ። ስለዚህ ይሄን ጉዳይ መፍታት የሚቻለው ደግሞ አግባብነት ያለው አካል ጋር በመሄድ ነው።
أكال جار هداشو ندات أيق أمي على رجاشو يتدبك أو نجار من دنو كمستجير بعلم من أمي تدبك أنا جار إلّا أهونم إندزام عطارات كويش على لا رلا مكان كل نجار إلّا يعني أهونم أسفل لاجي كهونا من متى يجي شال لا يا مستر محمد الفاتح تبقى أمهنو يا إيميغريشن النازيجنة أجرجلوت قلسبو وده هجري جبوت بسيرفيس باسبورت مهونون بجلس أسكم طوال يوتش قدام ينستيريس أفاتشو سوست دبدابيو تشم إنفستمنت ليجت سماروت بسيرفيس باسبورت مهونون يجلسال قلسبو مسايكرو بتبقى أتشو بكل يجي جبوت سيرفيس باسبورت ناوي يالو سالة إنفستمنت كوميشن جن عندكزي بسيرفيس باسبورت مسراتي تلالو أيشلو من ملولي تويايين بمالت لما من عندر بجاكة تتقابو خلا يلم بمدبنيا باسبورتن وفكاري ستو اتشو بمالت ارس بارسي ميقاج حصابي ستقال لما هنو يه بقلة سابو سند لي مجمع رياتي عايزوين ببرو يسرفيس باسبورت كا انفستمنت كوميشن يقلة سابو مهدر انديت اللي تفع چاله انديتس مدبنيا يتبالو باسبورت اللي قبع چاله دبدا واتو ليون شلال لنجدي فايل مزقب بينو ميكمتو كن سيجمرم يعملتوس باسبورت يقلل باسبورتنو أكابي هجم يه إميغريشن النازيجنات أغلقلوت أك أرب اللين يبالو مرجا قلل سبو سرفيس باسبورتن دالات شوي قلل سال قلل سبو يهيزوت يه سرفيس باسبورت مهونو هلال النزيو سنالوش إن أنتم عندريت ملكتا شو هونو يتكسو نقلوش أملكتا لازي قلل سبو يهيزوت يهيزوت باسبورتن يسرفيس باسبورتن هلال بسوف نو ميلا ويس إن أنت باسبورت تهيزو مكتولا شو وي كوبي أي إميغريشن نيستا ሁለት ሺህ 18 በፈረንጆች አቆጣጠር ጁን አካባቢ ነው ጁን አካባቢ በ2017 ለመጨረሻ ጊዜ ነው የታደሰለ ፓስፖርትህን በዚህኛው ዙር ቀይረህ መምጣት ነበረብህ ብለው መለሱት በማግስቱ አብረን ካልሄድን ብሎኝ አብረን ሄድን አብረን ስንሄድ የነበረችው ኦፊሰር ሐላፊዋ ምን ልታረግ መጣለችኝ ነገርኳት የዚህ ማህበር ስራ አስኪያጅ ነኝ ከመስረታውም ጀምሮ የመሰረትኩት እኔ ነኝ ስለዚህ ምንድነው ያለውን ችግር ለማወቅ ነው አይታደስልህም ተብሎ ነው በየት ለይድቃት አው አይታደስም አንተ ምንድታቀ ምን ፈልገው ነገር ቢኖር የሚጠቀሙት የፓስፖርት አይነት የዝግነት ፓስፖርት ሳይሆን ለሰላዮችና ለወታደራታቾች እንዲሁም ለሰጪው ሀገር ጥቅም ሚሽን የሚሰራ ግለሰብ ነው ይሄንን ፓስፖርት ሊጠቀም የሚችለው እንጂ ኢትዮጵያ ውስጥ በዚህ ፓስፖርት ኢንቨስትመንት ፈቃድም ሆነ ማንኛውም ጥቅም በሚያስገኙ ስራዎች ላይ መሰማራት አይችልም እንደውም አንድ ቀን ሁላ እዛ ቆይተውኛል እስከ 2018 ድረስ ተመሳሳይ ጥያቄ ቀርቦ ያቃል አያቅ ለምንድን ነው ያው ከነበረው ጥልቅ ግንኙነት ከበፊት ስርዓት ጋር የጋብቻ ተሰስር ነበረው ምንድን ነው የጋብቻ ተሰስር ማለት ከደህንነት ሴኩሪቲ ከሀገሩ ደህንነት ባለሙያዎች ጋር ጥብቅ ግንኙነትም የትዳርም የስጋም ግንኙነት ስለነበረው ነው በቴሌፎን ነበር የሚጨርሱለት ጉዳይ ነው ኢሚግሬሽን ያለውን ጉዳይ አንድ ግለሰብ ኡጋንዳዊ የሰርቪስ ፓስፖርት ያዘ ማለት ዲፕሎማት ነው ማለት አይደለም ስለዚህ የኡጋንዳ ዜጎች በሙሉ ሰርቪስ ፓስፖርትን ይዘው የሚንቀሳቀሱት ይሄን እንዳንተ አይነት ሰው የሚደምደመው ደምደሚያ ነው የተከበሩ ሰዎች ይቅርታ የኔ አይነት ሰው ማለት ነው ለመረዳት የማይፈልግና አቋም ይዞ የመጣ ሰው በግልጽ የነገርኩህ አቋም የተከበሩ አዳም እርሶ የሚነግሩኝ የተከበሩ ሰዎች ይያልኩ ሁሉም ኡጋንዳ ሰዎች የተከበሩ ናቸው አይደለም ስለ ኡጋንዳ ለነገርኩህ አስቀምጥ አሁን እኔ በኡጋንዳ አገር አሁንም ቁጥሮ መልስ ይስጡኝ ቁጥር የለም ጠይቆት ይሄ ይሄ ነው ብለው ስሜታ ይዘምራሉ ስሜታ የሚሆኑት ምን አገባ ስለኔ ስሜት እኮ ስሜታ ይመረጣል ስለኔ ስሜት ምን አገባ ግለሰብ ፓስፖርት አላቸው ያቺን ጠይቅ መልስን መልስላለሁ ግለሰብ መደበኛ ፓስፖርት አላቸው መደበኛ ፓስፖርት ተብሎ የተሰጣቸው ሰርቪስ ፓስፖርት ነው ምክንያቱም የተከበሩ ሰው ስለሆኑ እሺ ኢንቨስትመንት ኮሚሽን ላይ ፈቃድ አውጥቷል ኢንቨስትመንት ፈቃድ መጀመሪያ መቼ ነበር ያወጡት አላውቅም እሱ ነው ኢንቨስትመንት ኮሚሽን የሚለው መጀመሪያ ፓስፖርት ስንመለከት መደበኛ ፓስፖርት ይላል ይላል እርሶ ደግሞ ሰርቪስ ፓስፖርት ነው ይዘው ወደ ሀገር ውስጥ የገቡት የቆዩትም ይሏል ታዲያ ከየት መጣ ኢንቨስትመንት ኮሚሽን ይሄን የምትለው መረጃ የለኝም ይሄን የምትለው መረጃ የለኝም እሺ ስለዚህ መረጃ ምንድነው እርሶ በኢትዮጵያ የቀድሞ ጠቅላይ ሚኒስትር ተጋብዘው በኢስት አፍሪካ ትልቅ የሆነ የፋርማሲቲካል ኢንዱስትሪ እንዲገነቡ በኢንቨስተርነት ተለምነው የመጡ
بزنس يعني سوما ناتشو عني يا مندنا كتكلم مستوغاري تنسوت فوتو على بغبني توك ايه بوجو دايم تشيك ميل تارغو متشلو سلامينو سلام متاتاتشو فوتو ماسترجا يكون لاون اقابي غلايم اند ماسترجا تقمطو تملكتنال اند ماسترجا تقمطو نغرغن فوتوغراف عند سو ابرو تنسى مالت ولكن هناك من يمكن ان يكون هناك ايه ما اندزاب لما ترقوم تشلالا ما ترقوم سيقول مراجعو تشتنا ما سايوت مراجع يتساساتنا يعني منون يتساساتو لما سايوت يعني عندنا اهون انت كفرد بيتم كابهيقم كبوليسم بلاي هون هنا يمتحو بيكوز ይሄንን ደግሞ ይሄንን በማስተብ ያረጋግጠን እንደስበታለን እሱ ችግር የለው ወደ ጉዳዩ ስንመጣ እኔ የማቀው የተወሰነ ነገር ነው ምነግረ ከክርኩክር ጋር ተያዘ እኚ ሰውዬ በኢንቨስትመንት ተፈልጎ ተለምነው መጡ በመንግስት እኮ መቺ አይ አላቀውም እሱ የግል ጠበቃቸው ነኝ ብለዋል እኮ በየትኛውም ፍርድ ቤት ላይ እሳቸው ከተመረጡ ነው ያለው አይደል እኔ የማቀው ነው ምነግረ እኮ የሚያውቁት እኮ ነው ምነግሩ ምነግረ አላወቁ አላወቁ ማለት ይችላል ነገርኩ እኮ የመጡበትን ጊዜ አላቀ እሺ እኔ የማቀው ያለኝ መረጃ በለኢንቨስትመንት ተለምነው መምጣታቸው ነው የማቀው ይሄን ብቻ አይደለም የመኖሪያ ፍቃድ እንዳላቸው ነው የማቀው ይሄን ብቻ አይደለም ኢንቨስትመንት ፈቃድ እንዳላቸው ነው የማቀው እሺ እንደሆነ ግን አያውቁ አዎ ሰነድ ሰጣለሁ እሺ ለራስ እኔ ጋር ያለው ሰነድ ልንገሩት እኔ ጋር ያለው ሰነድ ግለሰቡ አቃቤ ግም የጠቀሰው ስለሆነ ፍርድ ቤትም የጠቀሰው ስለሆነ ኢንቨስትመንት ኮሚሽንም ከዚህ በተጨማሪ ደግሞ ኢሚግሬሽንም ጭምር የገለጸው ስለሆነ እሱን ጠቅሼ ነው የምነግሩት ግለሰቡ 2006 ላይ ወደ ሀገር እንደገቡ የመኖሪያ ፈቃድ የካቲት ላይ እንደጠየቁ ከዚህ በተጨማሪ ደግሞ ሰኔ ላይ እንደውም 16 ነው ሰኔ 16 ላይ የኢንቨስትመንት ፈቃድ በግላቸው እንደወሰዱ መጨመር ያሳያል ስለዚህ 2007 ላይ ግለሰቡ የኢንቨስትመንት ፈቃድ ይወሰዱት በራሱ 2006 ላይ በፋርማቲካል ኢንዱስትሪ ላይ ሊሰማሩ ይወሰዱት ታዲያ 2007 ላይ ለማርያም ወደ ኡጋንዳ ለሥራ ጉብኝት በሄዱ ጊዜ በኢንቨስትመንት ላይ እንድትሰማራ ና ተብሎ ይጠራል ለካ አንድ አመት በኋላ ተሰማርቶ ፈቃድ አውጥቶ ያለን ሰው ይኸውልህ ሁለት ነገር ልንገር አንደኛ ይሄን ነገር አላቀውም ብያለሁ ሁለተኛ ኢንቨስተር እዚህ ያለ ሰው እንደገና ኢንቨስት አድርገ ተብሎ አይጠየቅም የሚለውን ንባብ ኬት እንዳመጣ አላቀም በ2006 ኢንቨስትመንት ፈቃድ ኖሮ ፍላጎት ኖሮት አንድ ሰው ነው በመጣ እዚህ 2007 ዶክተር አብይ እኔን የማይጠይቅበት ምክንያት የለም ጠቃሚ ከሆንኩ ስላልተረዱ ይላስረዳሁት እኔ እያልኩ ያለሁት ለምሳሌ እርሱ የጥብቅና ፈቃድ አሉት አይደለም ይንቀሳቀሳሉ 2006 ላይ የጥብቅና ፈቃድ አውጥተው ስራ እየሰሩ ያሉ ሰው እኔ 2007 ላይ መጥቼ አቶ ሚሊዮን ባኮትን በጥብቅና ስራ ላይ ተሰማርተው ይስሩ ነው ብዬ መጥራት ይችላል እርሱ ኦሬዲ ተሰማርተዋል ይሁን ለይ አሁን ሎጂክን በትክክል የማይረዱ ሰዎች ጥያቄ ነው እሺ ሎጂኩን አስተ አናሎጂ አንተ ጥብቅና ፈቃድ ያለው ሰውዬ አይሄድም አብሮ በርሶ ሎጂክ አስረግልኝሽ ነገርኩ እኔ ማመለስኩልህ እኔ ያልኩህ ምንድነው አንድ ስራ ላይ ተሰማራ ኢንቨስተር አ በሌላ ጊዜ ለሌላ ኢንቨስትመንት ይሁን ለተመሳሳይ ኢንቨስትመንት የማይጋበዝበት ምክንያት የለም ይሄን መቀበል አለመቀበል መብት ነው የግለሰቡ ጠበቃ መጀመሪያ ላይ ባቀረብንላቸው ጥያቄ ሚስተር መሐመድ ሰርቪስ ፓስፖርት ይዘው መግባታቸውን ቢገልጹም በኋላ ላይ ተመሳሳይ ጥያቄ ሲቀርብላቸው ግን እንደማያውቁት ገልጸዋል የኢንቨስትመንት ፈቃድ በግላቸው ሳይወጡ ኢንቨስትመንት ኮሚሽን የተቀመጠው ፓስፖርት የትኛው ፓስፖርት ነው እሷን ያለው አላው እሺ ኢንቨስትመንት ኮሚሽን ይሁን እየነገሩ ይነበር ስለ ኢንቨስትመንት ኮሚሽን ላይ ደብዳቤ እንደተጻፈ ከዛ በስራ ኃላፊዎች እንዲሻር አደረግን ይያላችሁ ነው ታዲያ ጉዳያቸው ኢንቨስትመንት ኮሚሽን እንደሄደ ካወቁ እናንተም ከተከራከራችሁ ስለዚህ ስለ ፓስፖርት እዛ ደብዳቤ ላይ ማለ የተሳሳተ ነገር ስላለ ብለዋል ስለ ፓስፖርት አላውቅም ይላሉ በሌላ በኩል አሁን አንተ ማወቅ ከሆነ የምትፈልገው ጉዳዩን እውነቱን ማውጣት ከሆነ የምትፈልገው እኔ ስለ ፓስፖርት አያገባኝም ነገር ግን ኢንቨስተርን ፕሮቴክት ማድረግ ይገባኛል ህጉ ራሱ ኢንቨስትመንትና ፓስፖርት አይገናኝም
هل؟ هاي باسبورت. سلا إنفستمنت. باسبورت. كباسبورت قال يمجنان يو. كلام. كلام وقوق هين قط داي بزرزر إن جاس ردود إنفستمنت كومش نيرو متى يك إشلال. مدينتهم. إني اللي تيجي إني متهرلم. سلا يدا يقود. إنفستمنت إن باسبورت أي جنان. بإثيوبيا ي investment investment دمبوني أو قطال؟ أرن كبابر. أي مي أو قط كوني أو قطال؟ كأو قط سله جنون جيم النورا و إلى قط دير لمن النورا. ليه نقدر لا قارتو؟ إنجي إيه كأكبر وتقارن يعني نقدر إلى ما تقولي لي كرتير. جمر أنت إن بيجي فتن كني عدل لم يلاو. لفتنو ترى لم يلاو. لفتنو ترى لم يلاو. يانتن يانتن يا هل بقي أكملي. قبتوهل؟ أنت متورا ونقدر يبلك أقوله. قبتوهل؟ إني لساته مي تلاو لنقدر مي تلاو بهج. بمرجعنا سألنا هيك بمجنا يا بزوان هيك سلق الله سوتش اللي ورا ميشلو يتوسنا نقرنا إندت أبقى بتم كنا هيك سلق دم بيني إلى ورا ميشلو يتوسنا نو قل سبو كسوس تمت بفي جمرو بتدقى جامي عندك أيرو باسبورت أشوف عندك أيرو تيجي قاتش ولا تيجي قاتش كسوس تامت بفيت كسوس تامت جمرو إلى دبدب يوتاو سنة هي سبات ولا تياس رات سلذي سوس تامت مالت كزاود الزعلون أي قات شوال ألت أي قات شو إني سو بترجع قال فورمالي إني أهون يا أي تي قال ألت أي كم يالون يدو كوي نيا إني دكتة تارجني كو لمن دلومي لو سير سالن دزا عندنا إني سكما وكودرس إن بزي زوريا يدرسين يدرسن مرجع يلا. قل سو باسبورت أشون كأيرا وندي متو متأيك أشون بتملكته يموك أو نجار يلا مبالونجي كتقو مع أشوا كإنفستمنت كوميشن سنة هسبة طولة تياسر على تمت مهرت بعد كفل ما كان ينت وجه يتدرج ودب دب بيجن باسبورت أشون ندي كأيرو بترجع جامسية تيك عندك أو يومي جلس على. يفانا برودكاستين كوربوريت يمر مرا بودنم قل سو يازود باسبورت سيرفيس باسبورت سلهونا. عندك أيرو بق أنا هيا مست هو التانية ور هيا هيا عند عند أوروبانا قطاتر كا إيميغريشن النازيجنة أجر جلوتي تسد أشون أستايتي مياسا يون سنة دقين طوال كذي بتش أماريم يا وجه قد مينستير هدار عندك أن ولا تياسر رتمة مهرت قل سبو بمن باسبورت إنفستمنت لين دت سمارو بقل سبب دبدبي قل سبو يا إفيدري إيميغريشن زيجنة الناو ساين كونت إيجنسين فيزا يتأييكو بثسند تايزويك الرباسي هون اجنسيوم باسبورتاتشو سرفيس لهونا مكأير اندال لباتشو مجلسون لما يتشيلن عال بمالت قلسوال يهج كفل حلافيو يهزوت لتاكواماتي وطا السونن بقلب باتش لبركات تاكواماتي وطا دبداب بيلي يهزوت باسبورت سرفيس باسبورت عالمو هونو ليياووكو ويدقمو سندون مرمران يالوت بحساتنو بلونو مانيجمنتو ميامنو يالكو يالو يتكسكو دبدابي بتملكته بتقوامو تايتو دبدابيو تشنوال يميلون نو حساتنو ويس حسات عيدلم يميلون قداي اني اهون اذا زرزروس غبيتشي اندينو بيي كلسبون نو متيق متشلوسو كوميشنو كلسبو اقربولنيال يميلون باسبورت يا ايميغريشن نا زيغنت اغلغلوت ياوقوالو يلميلو طياقي جن አገልግሎቱ ምላሽ ለመስጠት ፈቃደኛ አይደለም ይህም ጥርጣሬ የሚፈጥር ጉዳይ ነው ግለሰቡ ሰኔ 16 2006 ዓመተ ምህረት በግላቸው ፈቃድ አውጥተው የነበረ ሲሆን በኋላም ወደ ኩባንያ ተቀይሯል ይህን ተከትሎ ከፍተኛ ያክሲዮን ባለድርሻ በመሆን ኤሊት ፋርማቲካል ኢንዱስትሪ የተባለ የግል ኩባንያ መመስረታቸውን ሰነዳቸው ያስረዳል ይህ ዘጋቢ ፊልም በዝግጅት ላይ ያለ ታዲያ ميازي 28 2015 ዓመተ ምህረት ከዚው ኩባንያ ለፋና ብሮድካስቲንግ ኮርፖሬት ማስፈራሪያ ዘል ደብዳቤ ደርሶታል በደብዳቤው ላይ በተቀመጡ ስልክ ቁጥሮች አማካኝነት ደውለን ያገኘናቸው የግለሰቡ ጠበቃ ግን ከቃለ መጠይቁ አስቀድሞ በተደረገ የስልክ ምልልስ መሐመድ አልፋቲህን በተመለከተ ምላሽ እንደሚሰጡ ቢገልጹም በቃለ መጠይቁ ወቅት ግን ከውስን ጉዳዮች ውጭ ሌሎቹን በተመለከተ የሚያውቁት ነገር እንደሌለና መናገር እንደማይፈልጉ ገልጸዋል ብዙ ነገር ታቃለ ሚዲያ ነጻነት ታቃለ የግለሰብ ጉዳይ ዝም ብሎ አይወራም አንድ ግለሰብ ለጠበቃው የነገረውን ነገር ሁሉ ነገር ልታወራ አይችልም የተወሰኑ ነገሮችን ነው ላወራ አለም ይችላል ሊከላከሉን የመጡት ግለሰቡን አይደለም
በኢፌድሪ የውጭ ጉዳይ ሚኒስቴር በኢኮኖሚ ጉዳዮች ዳይሬክተር ጀነራል ማካኝነት ለሚመለከተው ሁሉ በሚል መጋቢት 15 2014 ዓ.ም ተመረተ የተጻፈው ደብዳቤ ከዚህ ቀደም በሚኒስቴሩ የወጡትና ግለሰቡ በያዙት የሰርቪስ ፓስፖርት ኢንቨስትመንት ላይ መሰማራት አይችልም የሚለውን ሐሳብ የሚቃወም አንድም ቃል አልተካተተበትም። ውጭ ጉዳይ ከዚህ ጋር በተመለከተ ግለሰቡ በሰርቪስ ፓስፖርት ኢትዮጵያ ውስጥ መስራት ይችላል የሚል የጻፈው ደብዳቤ አለ? አይ የለም። ከዛው ተቃራኒ ግን ግለሰቡ ወይንም ደግሞ በሰርቪስ ፓስፖርት በኢትዮጵያ ውስጥ በኢንቨስትመንት ስራ ተሰማርቶ መስራት አይቻልም ብሎ የጻፈው ደብዳቤ አለ? የተሳሳተ ነው እንጂ። አዎ። ይህንን ጉዳይ በተመለከተ የኢኮኖሚ ጉዳዮች ዳይሬክተር ጀነራልና የቆንስላና የዜጎች መብት ማስከበር ተጠባባቂ ዳይሬክተር ዝርዝር ማብራሪያ እንዲሰጡን ለውጭ ጉዳይ ሚኒስቴር በቀን 02 7ኛ ወር 2015 ዓ.ም ተመረተና በቀን 14 7ኛ ወር 2015 ዓ.ም ተመረተ ለሁለት ጊዜያት በደብዳቤ ጠየቀን ቢሆንም ከሚኒስቴሩ ግን ምንም አይነት ምላሽ ልናገኝ አልቻልንም። ከኢንቨስትመንት ኮሚሽን በመከተል ኮሚሽነር አቶ ተመስገን ጥላሁን ተጽፎ ናሐሴ 2014 በወጣውና ቀደም ብሎ በሕግ ክፍል ተጽፎ የነበረውን በሻሩበት ደብዳቤ እንደተገለጸው ደብዳቤው ወጪ የተደረገው በዳይሬክተሩ በራስ ተነሳሽነት ተገቢው ማጣራት ሳይደረግና በኮሚሽኑ ያለውን አሰራር ባልተከተለ መልኩ በመሆኑ በዚህ ደብዳቤ ሽረነዋል ከሚለው ሐሳብ ውጭ በኢንቨስትመንት ምምነቶችና ሕግ ጉዳዮች ዳይሬክተር ተጽፎ በወጣው ደብዳቤ ላይ የተመለከቱ መረጃዎችን የሚቃረንና ኡነታውን የሚያስረዳ ሐሳብ አልተካተተም። ይሁን እንጂ የሕግ ክፍል ኃላፊው ደብዳቤውን ወጪ ያደረጉት ለተቋሙ የበላይ ኃላፊዎች ግልባጭ ሳይደርጉ መሆኑን ተመልክተናል። ፋና ብሮድካስቲንግ ኮርፖሬት ዳይሬክተሩ ለበላይ ኃላፊዎቻቸው ግልባጭ ሳይደርጉ ይህንን ደብዳቤ ወጪ ያደረጉበትን ምክንያት ለማጣራት ባደረገው ምርመራ መሰል ሕግ ነክ ጉዳዮችን በሚመለከት በፍርድ ቤትና በተለያዩ ተቋማት ኮሚሽኑ ማብራሪያ እንዲሰጥ በተጠየቀ ጊዜ ለበላይ ኃላፊዎቻቸው ግልባጭ ሳይደርጉ ደብዳቤዎችን ይጽፉ እንደነበረ ማሳያ የሚሆኑ ለተቋማት የተጻፉ ደብዳቤዎችን አግኝቷል። ሕግ ነክ ጉዳዮችን በተመለከተ የሚጻፉ ደብዳቤዎችን እኛ ጋር ማምጣት አይጠበቅባችሁም በሚል በመከተል ኮሚሽነሩ ለኢንቨስትመንት ምምነቶችና ሕግ ጉዳዮች ዳይሬክተሩ ተገልጾ እንደነበረም ለማወቅ ችለናል። ዳይሬክተሩም መሰል ክፍላቸውን የሚመለከት ደብዳቤ ለበላይ ኃላፊዎቻቸው ግልባጭ ሳይደርጉ በተቋሙ ህጋዊ ማህተምና በስማቸው በተዘጋጀ ቲተር በመዝገብ ቤት በኩል ወጪ ያደርጉ እንደነበር እየታወቀ ይህ ደብዳቤ ብቻ ተለይቶ የተቋሙን አሰራር ባልተከተለ መንገድ ነው የወጣው በሚል እንዲሻር መደረጉ ጥርጣሬ የሚፈጥር ነው። ለመሆኑ
كزي دبدابي مشار جربا يتدبك أو أونات مني هون بنقراتي لي يام دبدابي هم دبدابي investment commission كولتهم وستعشوا لي تفتروا على مجباباتي هوننجي ولتهم دبدابي وتأو كزين سلزي بزي توزق جب عند إثيوبيا يقل سمعته تاريخ ككلين يوم أسرار أوناتو يتجارنا وبلو تياك يبيك أربلا شو يتنيا ونمت هكر بتنانت تقبلون ما تعرف أدرجة شو يكملوا يجمعوني إن يا أدرجة ما تعرف إن يكمل ملكة تاجو كارات وجار تناجعرن إذا رسن بتنتن من ملكة تاجو مالت النمان ناتشو سله ياو كيزون بالهبتوجن ولتني يا دعمو ولتني يا دعمو ينعكر كارلو إيه قلة سبوكو علوكو إيه بالهبت علوكو علو أنهم بكر بجزيء تيا كوتشني يا كربانو ولتني يا دعمو أهوري يا نسانة علناو أسرار على غداوش ناتشو أي تيا كي أنا رسولني ما هنا iya malas kulit. Lelaku deh, iya nasib mungkin. Iya ke, berkat tahamilau, takabiun mata rat madreg malat, pasportan bermin malakat, yenant commission sultan illo. Sultan sulal illo, yamin malakatau, yauce gudai mona immigration, ihe pasport gila sabu, ya matut, yenant tau kuthal lah cuy. Aliadegmo gila sabu dah agar si gabu yazut, ihe service pasport now aydellem, yamilau nbe tamalakatau, dab besafachu, masra jandi mat allah cuy, adrega cuy, kazi tan terasachu. تكلم يوم مرجع له وتأشج في لمن دونه. يا درجة شو تمات أرد سنة بتشا. راسك شو قرر لسنة بتشا ومر مركونة بيجي. يالكو يالله. وقت هو بنبرو. إن يكرر أبو سنة. مسألة أركان. إيه ثواب لسنة قار. يميت تاتام سلال هونا. يميت تاتام سلال هونا. يهمنو يالكو يالله. إنيا يتكابلنو سيرفيس باسبورت هيدا لمنو. لمن دني فرّاشوت إذا شو ما تعرّت؟ ها؟ سلّ جلسابو إذا شو ما تعرّت يفرّاشوت عليهم يالفل لجاشوت لمن دني؟ الفرّا أنا منيا؟ يالفل لجاشوت لمن دني؟ مش الفل لجن مني الله؟ أكو ألتيك أشو؟ قديهو زيد راسس كدرس تقوى ما أشو إرس بإرس تطلع الفوس كود كدرس أندوس أفو دبدب أندوس كيشير درس يدرس قديه كتكسرتا إيه أشكوى ما تعرّت يسفل جوال يباسبورتين قديه دعمو ما تعرّوا إيميغريشن عليهم قطش قديهو جلسابو يكبوبات المنجد. سلازي هنا من أنت جاري اللون موسداش شو إيميغريشن لي هي تكلنا عيد لما بلاش شو مين ملكته أكل دب دابين سفلا شو لنا تجرون مفتاح على فلقة شو لمن دنا تجرون تقف شو كم على تفلقة شو عيد لما هون ميجال كيالو بتقام ومهل ياسرار كفته توش تفتر وياسرار كفته توش دمو ثايتو وريو ثارمون ميجال كونو الرمت تدرقون الرمت مسدرق لما مين ملكته أكل تصفون የኢሚግሬሽን እና ዜግነት አገልግሎት ቪዛ ሲጠይቁ በጠየቁት ላይ ፓስፖርታቸውን መቀየር አለባቸው የሚል ጠቅሷል ላምብሉት በተጨማሪም ይላል ህዳር 1 2014 ህዳር 1 2014 ተመልካች እንዲመለከት ነው ማነበው አብሮ እርሶ መስማት ይችላል በተጨማሪም ግለሰቡ የኢፌድሪ ኢሚግሬሽን ዜግነትና ወሳኝ ኩነት ኤጀንሲን በአሁኑ የኢሚግሬሽን እና ዜግነት አገልግሎት ቪዛ የጠየቁበት ሰነድ ተያይዞ የቀረበ ሲሆን ኤጀንሲውም ፓስፖርታቸው ሰርቪስ ስለሆነ መቀየር እንዳለባቸው መግለጹን ለማየት ይችላል ይላል ስለዚህ መቀየር እንዳለባቸው ገልጾልን የነገርኩኩ ይሄ ከውቀት ማነስ የተሰጠ ኮመንት ነው የሰርቪስ ፓስፖርት ሰነዱ ላይ ያልተያዘ ግለሰብን የሰርቪስ ፓስፖርት ሰነዱ ላይ አለ ብሎ ማቀረብንም ያክል እናንተ ታቅፋችሁ ቁጭ ብላችኋል ወይ መረጃው ይላችሁ ወይ ደግሞ ፍላጎቱ ይላችሁ ከሁለቱ አንዱን ይመረጡልኝ የትኛው ደብዳቤው ያው የባላብቱን ጥቅም ይጎዳ ስለነበረና ትክክል ስላልነበረ ተሽሯል እሱ የተደረገ አንድ ትክክለኛ ነገር ነው የጻፉትም ግለሰብ ላይ እንዳልኩት በህግ አግባብ የተወሰዱ እርምጃዎች አሉ ማስጠንቀቂያ መስጠት እንደዛ አይነት እርምጃዎች በህግ አግባብ ነው እሱ ያው በሲቪል ሰርቪስ ህጉ መሰረት በተቀመጠው አግባብ መሰረት ነው ከስቼ ንብረቱን አስመልሻለሁ በዚህ መሃል ጽፍጫፊ ክርክር ዲፕሎማት ነው ወዘተ መጥቷል በሱ አሸንፍ ያለው ይሄን ማቀው ከዛው እጪ መቼ ወሰደ አልወሰደ የኔ ጉዳይ አይደለም ጉዳይ ተማስሎ ነው እኮ ነው የገለጹ ያሉት መጀመሪያም ገለጹልኝ ግለሰቡ መቼ እንደገቡ አገሩስ በምን እንደገቡ አያውቁ የያዙት ፓስፖርት ምን እንደሆነ አያውቁ በግላቸው መኖሪያ ፈቃድ በምን እንደወጡ አያውቁ አይመለከተኝም ፓስፖርታቸው ላይ ምን ቪዛ እንደተሰጣቸው አያውቁ የመኖሪያ ፈቃድ መቼ እንደወሰዱ አያውቁ ታዲያ ምን እንደሆነ የሚያውቁ ትርሱ እኔ ማቀው ተከራክሪ ማሸነፈኝ ስለዚህ እርሶ ባልመለሷቸው ጉዳዮች ላይ
እኛ መጀመሪያ የጠየቅነው እርሱን ልናገኝም አልነበረም ግለሰቡን በቀጥታ ማግኘት ነበር ይፈልገነው ግለሰቡ ውጭ ስላሉ ጠበቃው ይሄን ጉዳይ ያብራራሉ ተባልን በዛ መሰረት እርሱን ቀጠረን ስንቀጥርም በስልክም ሪከርድ ያደረኩት አለ ጉዳዩን ገልጬለታለሁ ጉዳዩን ስገልጽሎት እኔ መናገርም ይችላል ስለዚህ ጉዳይ ብቻ ነው ከዚህ ውጭ አሁን አልናገርም ቢሉን እኛም አንመጣም ወይ የተሻለ መልስ መስጠት የሚችል ሰው ጋራ እንሄድ ነበር ስለዚህ እርሱ ጠበቃው ነኝ ኃላፊነቱን ወስዳለሁ ብሎ ኢንተርቪው ከሰጡን በኋላ አላውቅም የሚሏቸው ጉዳዮችን በተመለከተ ፋና ብሮድካስቲንግ ኮርፖሬት ኃላፊነት አይወስድም አየር ላይ ለሚወጡ ለማናቸውም ጉዳዮች እሱ መብታቸው ነው በግለሰቡ የኢንቨስትመንት ፈቃድ አሰጣጥ ሂደት ላይ ቀጥተኛ መጻጻፍ ያደረጉትና እርስ በርስ የሚጋጭ ደብዳቤ ያወጡትን የኮሚሽኑን ምክትል ኮሚሽነርና የኢንቨስትመንት ስምምነቶችና ህግ ጉዳዮች ዳይሬክተር ለማነጋገር ፋና ብሮድካስቲንግ ኮርፖሬት በቀን 02/7/2015 ዓ.ም በጻፈው ደብዳቤ የጠየቀ ቢሆንም ኮሚሽኑ ግን የሥራ ኃላፊዎችን በቀጥታ እንድናገኛቸው አልፈቀደም። በተለይም ግለሰቡ የኢንቨስትመንት ፈቃድ ይወሰዱት ህጋዊ መንገድን ባልተከተለ ነው በሰርቪስ ፓስፖርት ኢንቨስትመንት ላይ መሰማራት አይችልም የሚለው ደብዳቤ ለሥራ ኃላፊዎች ግልባጭ ሳይደርጉ ለተለያዩ አራት የመንግስት ተቋማት የጻፉትን የኢንቨስትመንት ስምምነቶችና የህግ ጉዳዮች ዳይሬክተር ለማግኘት በድጋሚ በቀን 14/7/2015 ዓ.ም ለኮሚሽኑ የጻፈን ቢሆንም ዳይሬክተሩ ስማችንን ያጠፉ ነው በማለት የኮሚሽኑ የሥራ ኃላፊዎች ፈቃደኛ ሳይሆኑ ቀርተዋል። ዳይሬክተሩ ሐሳባቸውን ለመስጠት ፈቃደኛ እንደሆኑ ቢገልጹም ከተቋሙ ኃላፊዎች ግን ፈቃድ እንዳልተሰጣቸውም ገልጸውልናል። የሥራ ኃላፊው አቶ ቡጋለ አሁን በምን ኃላፊነት ላይ ነው የሚገኙት? ይሄ ደብዳቤ ይሄ ሂደት ካለፈ አንድ አመት አልፏል። ስለዚህ አሁን በምን ኃላፊነት ነው የሚገኙት? ይሄንን የተቋሙን በላይ አመራር ነው መጠየቅ የምትችል? አይ እርሱ ተቋሙን ወክለው ነው የተሰጡት። ከኮሚሽነሯ ደብዳቤ አስገብተን በኮሚሽነሯ አማካኝነት እርሱ ተቋሙን ወክለው መልስ እንዲሰጡ ነው እርሱ የተመደቡ። ስለዚህ ይሄን ጥያቄ መጠየቅ የምችል እርሱ ነው ፊት ለፊት ስላገኘሁት። ምክንያቱም የጠየቅኳቸውን አካላት እሺ ላገኛቸው ጥሩ አሁንም አቶ ቦጋለ እሳቸው የኢንቨስትመንትና የኢንቨስትመንቶችና የጉዳዮች ዳይሬክተር ናቸው። እሳቸውን ዳገኝ ለምን እንደሆነ ተቋሙ ያልፈቀደው በቀጥታ እሳቸውንና እኔ ደብዳቤ የጻፍ ነው በቀጥታ ጉዳዩ የሚመለከታቸው ራሳቸው ሰዎች ጉዳዩን እንዲነግሩ ለምን እንደው ፈቃድ ያልሰጣችሁት ወይ ለምን ከነሱ ጋር እንዳንገናኝ ከለከላችሁ? አሁን ለምሳሌ ዛሬ ማለዳ እንደነበሩ አውቃለሁ። ነገር ግን በራሳቸው ጉዳይ ከዚህ ተቋም ለስራ ጉዳይ እንደወጡ ተነግሮኛል። ግን እዚሁ እንደነበሩን ያውቃሉ። በዳይሬክተሩ በኩል ያለው እውነት ለምንድን ነው ራሳቸውን አግኝተን እንዳናገኛቸው ያደረጋችሁት? ወል በዋንነት ያው እናንተም መረጃ ነው የምትፈልጉት በጉዳዩ ላይ ዙሪያ ላይ የማጣራት ጉዳይ ስለሆነ ቀደምም ለመጥቀስ እንደመረኮርኩ ያን የማጣራት ሂደቱና ያለው መረጃ በዝርዝር ሰጣ ያው እሳቸው በኩል ያለውን አላገኘውም። ያው እሳቸው በኩል ያለውን እውነት እሳቸው ያዙትን መረጃ አላገኘውም። እሳቸው ያዙትን መረጃ እንዳገኝ እሳቸው ጋር ያለው እውነት በማኔጅመንቱ ደብዳቤያቸው የተሻረበትና እሳቸው ጋር ያለው መረጃ ምንድነው የሚለው የህግ ክፍል ኃላፊውን አግኝቼ እንዳላናገር ተቋሙ የከለከለኝ ነው እንጂ ሰውማ መደብ ተቋሙ አልከለከለም። አሁንም ተቋሙ ማንንም ማነጋገር ትችላላችሁ። እንደ ጋዜጠኝነት ማነጋገር እንችላለን። ስለዚህ ተቋሙ አልከለከለም። ስለዚህ ማነጋገር እንችላለን እያልኩ ያለው ተቋሙ ክልከላ አላደረገም እያልኩ ነው። ስለዚህ የህግ ክፍል ዳይሬክተሩ እያልኩ ያለው አይደለም። እያልኩ ያለው ነገር በግልጽ አማርኛ ነው እየተናገርኩ ያለው። እያልኩ ያለው ነገር የተከለከለ እንዳታናግሩ የተደረገ ሰው የለም። መረጃውን ግን አሁን ቀደም ለመጥቀስ እንደተመከረው ያለው ሁኔታ ለማብራራት ሞክረናል። ክልከላ የተደረገበት አካል የለም ለማለት ፈልጌ ነው። ስለዚህ ማግኘት እንችላለን ማለት ነው። እነሱን ማግኘተን መረጃ ልንጠይቅ አይደለም እያልኩ ያለው ነገር ክልከላ አልተደረገም ማለት ማናገር ትችላላችሁ ማለት ነው። በሌላ አባባል አይደለም እያልኩ ያለው ነገር የሚፈልገው መረጃ ማግኘት ትችላላችሁ። ከማን እ ከማን ያውና ከኛም እኮ እናንተ በአንድ በኩል ያለውን ሰማን። ምን በአንድ በኩል እኮ ላነሳው እኮ ደብዳቤ ተሻረበትን። እኛ ግን ደብዳቤው ላይ ያለውን ፋክት በተመለከተ የጻፉት ግለሰብ ምንድነው እርሱ ጋር ያለው ፋክት የሚለውን ጉዳይ እንዳንጠይቃቸው እሳቸውን ማግኘት እንችላለን። የሥራ ኃላፊ ናቸው እሳቸውም አይደለ? ምን ችግር አለ እሳቸውን ብናገኛቸው? ያንን ማንንም አልከለከለም እያልኩ ነው። ሁለተኛ ደግሞ እያልኩ ያለው መረጃ
የቀረቡ መረጃዎች ካሉ እና ያዛችሁት መረጃ ላይ ተነጋግረናል ስለዚህ ሌሎች መረጃዎችም ካሉ ስቲል የማናገር መብታችሁ እኔ ማንንም አይገድብም ነው የምለው ስለዚህ ግን እኛን እንጂ ምን መልሰው እሳቸው አይደሉም አይደለም አላልኩም እንደዛ አትደምድም አንተ እየጠየከኝ ያለው ነገር እኔ አሁን አጭር አርጌ ልጠይቀው የህግ ክፍል ዳይሬክተሩን በቀጥታ አግኝቼ እርሶን ኢንተርቪው እንዳደረኩት እሳቸውን ኢንተርቪው ማድረግ ይችላል የህግ ክፍልን በተመለከተ የህግ አማካሪውና ጉዳዩን የክፍሉ ሐላፊ ያለ ለምንድነው ሌላ ክፍል ውስጥ ያለ ሰው እንዲደረግ የሚደረገው ሐላፊው ቦታውን የማይመጥኑና ሐላፊነታቸው የማይገባቸው ከሆነ ተቋሙ ስልጣኑን ሊከለክላቸው ይገባል ነገር ግን አሁንም ስልጣኑ ኖሯቸው ከሳቸው ስር ያለ ሰው ለምንድነው የሚገልጸው እሳቸው ለምን መልስ አይሰጡበት እኔ እንደዛ ይያልኩ እየደምደምኩ አይደለም አገኘህ እሺ እየደምደምኩ አይደለም በዛ አይነት መልኩ ኢንቨስትመንት ስምምነቶችና ህግ ጉዳዮች ዳይሬክቶሬት ለምን አነሳቸው ጥያቄዎች ምላሽ የሚሰጥ አንድም የሥራ ኃላፊ ወይ ባለሙያ የለም ማለት ነው እርሱ አሁን በገለጹት መሰረት እኛ አሁን ለጠየቀኝ ጥያቄ ምላሽ እየሰጠው ነው እኚሁ ግለሰብ በቀን 18/9 ወር 2013 ዓ.ም ተመረጠ ለኢሚግሬሽን እና ዜግነት አገልግሎት የመኖሪያ ፈቃድ የእድሳት ጥያቄ አቀረቡ በወቅቱ ያቀረቡትን ሰነድ መለስ ብሎ የተመለከተው የኢሚግሬሽን እና ዜግነት አገልግሎትም ያቀረቡት ሰነድ ላይ ጥርጣሬ እንደገባው በመግለጽ በቀን 09/5 ወር 2014 ዓ.ም ተመረጠ ለፌደራል ፖሊስ የወንጀል ምርመራ ቢሮ ጉዳዩ እንዲመረመርለት ግለሰቡ የተጠቀመባቸውን ሰነዶች 20 ገጽ አያይዞ ላከ ጉዳዩን ሲመረምር የቆየው ፖሊስም ከወራት በኋላ ከኢሚግሬሽን እና ዜግነት አገልግሎት በቀን 26/8 ወር 2014 ዓ.ም ተመረጠ ምርመራው ያለበት ሁኔታ እንዲገለጽለት በደብዳቤ ባቀረበው ጥያቄ መሰረት በቀን 02/9 ወር 2014 ዓ.ም ተመረጠ ምላሹን ሰጥቷል በዚህም ሚስተር መሐመድ አልፋትህ የተባሉት ግለሰብ በተጠረጠሩበት ሐሰተኛ ሰነድ የመገልገል ወንጀል በተጠርጣሪው በኩል ለኢሚግሬሽን እና ዜግነት አገልግሎት የቀረበው ሰነድ ሐሰተኛ መሆኑን በፎረንሲክ ምርመራ ተረጋግጧል በሚል ጻፈ ከዚህ በኋላ ግለሰቡ ተይዘው የተከሳሽነት ቃላቸውን ከሰጡና በጊዜ ቀጠሮ ችሎት ፍርድ ቤት ቀርበው የዋስትና መብታቸው ተጠብቆላቸው በ100,000 ብር ዋስ ከወጡ በኋላ ምርመራው ቀጠለ ጉዳዩን እየተከታተለ ያለው አቃቢ ህግም ፖሊስ መጀመሪያ ላይ ካቀረበው የፎረንሲክ ውጤት በተጨማሪ ከመስራታው ከ2006 ዓ.ም ተመረጠ ጀምሮ የነበሩ የድርጅቱ ሰነዶችን በድጋሚ በፎረንሲክ እንዲመረመሩ ትዕዛዝ ሰጠ ውጤቱ ግን ተመሳሳይ ነበር ምርመራው እንደቀጠለ ነው ለኢሚግሬሽን እና ዜግነት አገልግሎት ከተለያዩ ተቋማት የግለሰቡን አሁናዊ ሁኔታ በተመለከተ ጥያቄዎች ቀርበዋል ከነዚህ ጥያቄዎች መካከል የኢንዱስትሪ ሚኒስቴርና የኦሮሚያ ኢንቨስትመንት እና ኢንዱስትሪ ቢሮ ጥያቄዎች ይገኙበታል የኢሚግሬሽን እና ዜግነት አገልግሎት በቀረቡለት ጥያቄዎች መሰረት በቀን 21/10 ወር 2014 ዓ.ም ተመረጠ በደብዳቤ በሰጣቸው መልስ ግለሰቡ ጊዜያዊ የመኖሪያ ፈቃድ የወሰዱት ወይንም የተሰጣቸው አስተራሩን ባልተከተለ መንገድ እንደሆነ የኢሚግሬሽን ደንብን በጣሰና በማጭበርበር የወሰዱት በመሆኑ ያወጡት ፈቃድን በቀን 15/9 ወር 2014 ዓ.ም ተመረጠ እንዳይጠቀሙ ያገደ መሆኑን በመግለጽ ስለ ድርጊቱ የሚገልጽ 9 ገጽ ማስረጃ አያይዞ ልኮላቸዋል የግነት ኩነቶች የሚባለው ለፖሊስ ሁሉ አስተላለፈና ከሰሰ እስከ መታሰር ደረሰ ሰውየው ኢንቨስት ላይ አደረገው የምትለው ትክክል አለመሆኑ በህግ ተረጋግጦ ግን ተሰረዘ ክሱ መኖሪያ ፈቃድ ክስ አንተ በመታቀው ደስኛ ግዴኛ አቃቢ ይወለ እኔ እኮ ምድር መረጃውን ያጣጣው ስላልሆነ ነው ምነግሩት አይደል ጥሩ ነው ጌታዬ እኔ አሁን ይወለ ለዚህ ቆኖ ከኔ የተሻለ ታቃለ ምርመራው ተቋረጠ እሺ ምርመራው የተቋረጠው በምክንያት ነው ያያስከስሳቸውም ተብሎ የኢሚግሬሽን እና ዜግነት አገልግሎት ክስ እንዳቀረበባቸው እርሱ መቼ ያወቁ እኔ አዳማ ነበርኩኝ እዛኔ ሲደወልልኝ ባስቸኳይ እንድትመጣ እንፈልጋለን ኢሚግሬሽን መጣሁኝ ማን የደወለልዎት አቶ ደርብ የሚባል የኢሚግሬሽን የህግ ክፍል ኃላፊ ነው እሳቸው ቢሮ ገባሁኝ አሁንም አሉ አሁንም በሙያው ላይ በስልጣኑ ላይ ነው ያለው እና ጠየቁኝ ለዚህ ግለሰብ ደብዳቤ ጽፈለታል ወይ አልጻፍኩለትም እና ከዚህ በፊት ምንሮ ያፈቃዱ እንደታገደ መታደስ እንደሌለበት
سو يعازو باسبورت يا أوغندا يسرميس باسبورت ناو لا إنفستمنت يميهون عيد اللهم تبلو بقلت أنا جروتي يلا من رافق أدعو تطوال لك قبل سيل تيزو بتال بالرولا كفلوال إن دب دابي عن تنا ويت صاف عايز صاف كله تسيلون عيني على صاف كلتهم بس أوف هسوق أنا ولين بس أوف هسوق كاتم يا إيميغريشن النازيج النتاجل جلوت بق أن أسرع مست زت أنا يجور هو لتشاس رات تمت مهرت لبولة إيميغريشن إجر جوداوتش لدريدوا إنترناشنال إيربورتنا لهولم يا إيميغريشن مقطع تراكيل لوش بس عفو دب دبي يا جل سبو يمنو رافق أدم سرزوننا وده هجر لما جبات مهنا لموت أتصلو بتجنيو جزي تجبيو كت الترندي الدرج تزاز استلال فوال يمنو رافق أدو متاجرون تكتلو جل سبو بيازوتي سيرفيس باسبورت كتاساس سكتر ولت شاسراسوس تلسلاسك أناتي ميجل الجل يتوريست فيزا وصدو بهجروست ينك ساك سوندن برم مرجو شاسا يالو يهبان دين دالنا يمرمرا مزقبوم ما تارات يتلرقبت سالجن يإميغريشن النازيق النتاجل جلوت عند دب داب بيعطا باقل جلوتو مكتل وانا داريكتر تتصفو باقن أسرا عند أسرا ولتن يوور ولت شاسرا راتامتا مهراتي وطاو دب داب بيجن كزيك قدم أقل جلوتو سيوات أحشو كنبرو دب داب بيوشيقار فتصومي ميكارن نبر مستر محمد اسكاهون كتاقوامو او تتوسيط تاقامو باتي نبرو يمنو رافق عد بلي يهونيتا بيازوت يه سيرفيس باسبورت يمنو رافق عد اندي ستاتشو بكن أسرع عند سدستين يوور ولت شي سدستة متمهرت يتفكد الله تشو مهونو لنا يهن المسارة بمادرق بهقاي منقدي عدسوت مهونو بمقلس كزيك قدمي تصافو دبدابيوش بزي دبدابي تشارو مهونو نقلسوال أكابي هجم بكن هيا سبات سوستين يوور ولت شي أسرع مستة متمهرت بفدرال ونجل مرمرا بيرو لتدراجونا ليوليجو ونجل مرمرا داريكتوريت بصافو دبدابي يا إيميغريشن النازيجنت أغل جلوت بس تمج الرشيز عفون يا مشاريع دبدابي جمرو ليلوش سندوتشين أكاتو قدون سيم ملكت كاكوية بوهلا كس لما مسرات باكيم الرجال تغنيم بميل يا أياس كاسسم وساني ستة يا مرمراو منشا تترتاري أتو محمد الفتا حسيتني سنر تتكمل بميل كريتا كربو باتشوال إن المسار تدرجو بفيدرال بوليس مرمراسي تارانة برا نا تتكمل حسيتني سنر تكمل معي تبلو سلمة تكمل هاتشوي مياساي بقى مسرج جاب على منوري تنسى مرمراو نسون مسرج جوش بقى مال بعد مسابسوي تنسى لقيزيو مرمراو إن دي قارة تواي من دي زجاج ترقو لهين إن المسار تدرجنا يوينجرين يا مكتاس نسرات كقطرة أنك تعرف ولا تمسار تدرجنا إنه ساني ستنو. يا فورنسيك مرمراو تيتو مسار تدرجنا عن غير جلسابو هستنيا يا إليت فارماسيتيكال إندستري ميبالن ما هتبت تكمل إيميغريشن وسدو يا منوريف كاراجين توالنو يا زاندريجت هستنيا ما هتبت تكمل. تزي بمجمرة يا فورنسيك مرمرالي مرمراه که درجه واره و تئت متولنه و تئتو میلو ل immigration تکم لایوهالو مهاتب نه یه درجه تو مهاتب ل جونت هاله و یه میل یه فرانسیک مرمراه و تئت نیم تاو هی ل جونت یه فرانسیک و تئت کم تاو و حالا گم منایت مرجوش ممتاز جمع رو درجه تو کلا سوس مهاتب موچ نیت تکم نبره یه میل مرجام ممتاز جمع ره کلا سوس یه مهاتب میت تکم کونه دگمو ل مثالی ل immigration هت تکم و مهاتب سوستو اندولیونی چل. تازی چیلی جونات کسات مسچلی فرانسیک کوتیت ولی منالبات یه هدایو یا فرانسیک مهاتا بفیت کمیت کاموت اندولیون سلامی چن. هنلولم کارمو تکم لایسی هنلولی نبروتن یا مهاتا موچ درجوسی تکم آچی نبرو مهاتا موچ نن نه. بوهارای دگمو ل immigration گابای اتبالو مهاتا هنلولم مرمراست لیکات توی گابا. یه من مساکر براسو لجونات هلو یه میلو تیس متولنا لگرگن ارگت لاموهن ونتي تبعلوت هلوم يا درجتو ما هتوج تمرم روالويس على تمرم روميلو ما تعرف يسفل لقى بزيت أنا السانو لو لتنيا جزيم يا فورنسيك مرمران درجة تزايد ستة لو لتنيا جزيم تدرجة ويا فورنسيك مرمرا وتيت ببوليس ببابل عصا تنيا سنة دمتك أما تشوني مساعينا أو ببالم أكابي هج أياس كسسهم بمالت ياسي عزوت يا واستنا جنزب بر عند ما توشي إن دي ملا سلاشو لفرد بيت دبدابيس عفر هستنیا سند متکم بر راسوی هسته کلایل مگو هستنیا سند متکم یهال تجربات کامل لامعنی هت نمیلم یه درجتو معتبر تکم یالن یه راسو درجت زد آنها متو بر نبرتی و نبرت درجت معتبر تکم سو من اینه یهال تجربات کامل و بازیت اگه یه لیبال میشلو
አሁን እርሱ እንደ ቢዝነስ ፓርትነር ለገንዘብ ስትሉ ተገናኛችሁ? አዎ ለገንዘብ ስትሉ ማለት ነው። ይሄ የገንዘብ መንገድ ደግሞ በሆነ ጊዜ ፌል አደረገ። አዎ በዛን ሰዓት መጣላቱስ ገባችሁ መካሰሱስ ገባችሁ? ይሄ ግለሰብ የምንም አገር ዜጋ ይሁን ምንም አይነት ስራ ውስጥ ኢትዮጵያ ላይ ሊፈጽም ቢመጣ ለሀገር አስባለሁ የሚሉ ከሆነ የራስዎ ጥቅም ቀርቶቦት መጀመሪያ ለምን አልተናገሩም? አሁን ለምን ገለጹት ነው ይሄን ጉዳይ? ትኩረት የነበረው አንድ የውጭ ዜጋ አብሮን ቢሰራ የተሻለ ውጤታማ ሆናለሁ የሚል ነበር እንጂ ይሄ ትክክለኛ ይሄን ፓስፖርት የሚጠቀሙ ግለሰቦች ለሚሰጣቸው ሀገር ጥቅም ነው የሚሰሩት ነጋዴ ሊሆኑ አይችሉም የሚለውን ህግ በትክክል ያወቀነው ከ2018 በኋላ እዚህ ጋር ላስቆሙት በጥቅምት ስስር የመኖሪያ ፈቃድ ሲያሳድሱ ነበር ብለውኛል። በጥቅምት ስስር በዝምድና በስልክ ሲያስጨርሱ ነበር ብለውኛል። በስልክ ሲያስጨርሱ እንደነበር እርሶ የሚያውቁ ከሆነ በስልክ የሚያልቅ ነገር አለያም በጥቅምት ስስር የሚያልቅ ነገር ህገወጥ የሆነ መንገድ እንደሆነ ይታወቃል። በዚህ ሂደት ውስጥ ለሀገር ደህንነት ስጋት የሚፈጥር ነገር እንደሆነ ካወቁ የእርሶ ጥቅም ቀርቶቦት በወቅቱ ለምንድን ነው ይሄን ነገር ይፋ ያላደረጉት? በወቅቱ አሁንም ቢሆን ለጥቆማ አይደለም እኔ አመጣጤ አሁንም ቢሆን የመጣሁት የዛን ጊዜም ቢሆን ማቀው እኔ ይሄን ያህል ስጋት ይሆናል ብዬም አላስብም። እኛ ስጋት ነው የሚለው ለሀገር ደህንነት ስጋት ነው የሚለው የተገለጸልን ከ2018 በኋላ ነው በግልጽ ማለት ነው። ቁጭ ብለው ፕሬዘንቴሽን የሰጡን አግባብ እንዳልሆነ ለመጨረሻ ጊዜ ሲያድሱ ብለዋል። ለመጨረሻ ጊዜ ሲያድሱ በነበረው ሂደት ላይ ይሄ አግባብነት የሌለው እንደሆነ ለሰላዮች የሚሰጥ እንደሆነ ገለጸችልኝ ብለዋል። ይሄን ባወቁ ጊዜ ሳይታደስላቸው እንደዛ ከሆነማ መታደስ እንደሌለበት አሳውቀው እርሶ አንድ ወክልናም አሉት ግለሰቡ ለሚሰሩት ማንኛውም ነገር እርሱም ተጠያቂ ይሆናሉ። ስለዚህ ከዚህ ጊዜ በኋላ ኃላፊነቴን አንስቻለሁ ግለሰቡ እየወሰዱ የሚገኙት እናንተ እንደገለጻችሁት ህገወጥ በሆነ መንገድ ነው የሚለውን አሳውቀው ራስዎትን ለምን አላወጡም? መጨረሻ ላይ ፍቺው ከተፈጸመ በኋላ አሊያም ጣብ ውስጥ ከገባችሁ በኋላ መለስ ማለት ወይም ደግሞ ኡነታውን ለማውጣት ለምን ሞከሩ ነው? ኡነታውን እኔም አላወጣሁኝ። ኡነታውን የሚያገኘው ኢሚግሬሽን መስሪያ ቤት ነው ኢሚግሬሽን መስሪያ ቤት ነው። ስለዚህ ፓስፖርት ደህንነት ስለዚህ ፓስፖርት ለሀገር ስጋት እንደሆነ ያስረዱን ኢሚግሬሽን መስሪያ ቤት ናቸው እንጂ ሰውየውንም የከሰሰው ኢሚግሬሽን መስሪያ ቤት ነው እንጂ እኔ ስራዬም አይደለም። Forensic is not conclusive. Forensic ፉርሽ ሊያርጉ የሚችሉ የሰው የሰነድ ማስረጃ ካገኘ ተቀባይነት እንዳይኖረው ማድረግ እንችላለን። ግለሰቡ ከፍተኛ ያክሲዮን ባለድርሻ ሆነው ያቋቋሙት ድርጅት ለፋና ብሮድካስቲንግ ኮርፖሬት በጻፈው ማስፈራሪያ ዘል ደብዳቤ እንደገለጸው የፋና ጋዜጠኞች ወደ ኢንቨስትመንት ኮሚሽን በሄዱ ጊዜ የኮሚሽኑ የህግ ባለሙያዎች ለጋዜጠኞቹ በቂ ማብራሪያ ሰጥተዋል በማለት ጽፈዋል። ለመሆኑ በቃለ መጠይቁ ወቅት በስፍራው ባልነበሩበት ሁኔታ በቂ ምላሽ መሰጠቱን እንዴት ሊያውቁ ቻሉ? ይህም በድርጅቱና በኮሚሽኑ ውስጥ ባሉ አንዳንድ አካላት መካከል ድብቅ ግንኙነት መኖሩን የምርመራ ቡድኑ እንዲጠረጥር አድርጎታል። በዚሁ ደብዳቤ ላይ ይህ በዝግጅት ላይ ያለ ህገወጥ ዶክመንተሪ አይተላለፍም እንጂ በማለት ምክንያቱ ምን እንደሆነ ባልታወቀ እርግጠኝነት ተገልጿል። ይህም ስራው ላይ ቀጥተኛ ተጽዕኖ ለመፍጠር የተደረገ ማስፈራሪያ መሆኑን ልብ ይሏል። ዘጋቢ ፊልሙ የሚተላለፍ ከሆነም በተቋሙና በዶክመንተሪው አዘጋጆች ላይ የወንጀልና የፍትሃብሔር ክስ መክፈትን ጨምሮ ሌሎች እርምጃዎችን ለመውሰድ እንገደዳለን በማለት ተገልጿል። ለመሆኑ ይህ ለመውሰድ የታሰበው ከወንጀልና ከፍትሃብሔር ክስ ውጪ ሆነው ሌላኛው እርምጃ ምን ይሆን? ይህንን ቀጥተኛ ዛቻ በተመለከተ የግለሰቡ ጠበቃ ግን ስለዚህ ደብዳቤ የማውቀው ነገር የለም ይላሉ። ባይዘዌ ይሄ ምን ነገር ያስፈልገው? አሁን አንተ እኔ ማስፈራራት ስለሆነ አስረድቻለሁ። ይፋይ ማስፈራራት ስለሆነ ይሄ ለተመልካቾች መግለጽ ስላለብን ነው እንጂ ለርሶ እየገለጽኩ አይደለም። ጊዜን ሰጥቼ ምንም እንኳን መነሻህንም ሁሉንም ባልስማማም ውለታ እየዋሉልኝ አይደለም። ጊዜውን ሰጥቼው ምንም ውለታ አይደለም። ማከብር ውለታ አይደለም እየዋሉልኝ ላይ መግለጫ ሰጥቻለሁ። ነገር ግን መግለጫ ሳይሆን ለተነሳው ለጠየቁት ጥያቄ መልስ ነው የሰጡኝ እንጂ ውለታ እየዋሉልኝ አይደለም። እንደፈለክ በለው። ኤኒዌይ ይሄንን ወስደህ ግን እኔ የሞክለውን ግለሰብ የሚጎዳ ነገር ብትፈጽም አንተንም ፋናንም ከሳለሁ ጥያቄ የለውም። ሚዲያን እንደ ሚዲያ ኢንቨስቲጌት አድርገን እውነቱን ነው የምናወጣው። ማንንም ጎዳ ማንን ህግ ነው ከዛ በኋላ የሚዳኘው። ስለሰጡን ቃለ መጠይቅ እጅግ አመሰግናለሁ። እኔ
የኢሚግሬሽን እና ዜግነት አገልግሎት ከዛሬ 3 ወር ጀምሮ ደብዳቤ እየጻፈ እንገኛለን። በዚህ ጉዳይ ላይ መኖሪያ ፈቃዱን ወሰደው በተጨበረበረ መንገድ ሳይሆን በትክክል ነው በዚህ ደብዳቤ ሽረናል ያላችሁት ለምንድን ነው በሚል በተደጋጋሚ ጥሪ አድርገናል በ3 ደብዳቤ። ከዚህ በተጨማሪ ደግሞ ዛሬም 4 ሰዓት ቀጠሮ ነበረን። በሰዓታችን እዚህ ተገኝተን ግን በር ላይ ጥበቃዎቹን ጠይቀናቸው ነበር። ነገር ግን ጥበቃዎቹ አስቀድመን ስልክ መደወል እንዳለብን ነግረውናል። ስልክ በመንደውልበት ሰዓት ግን አቶ ብሩተስፋ ሙልጌታ የኢሚግሬሽን እና ዜግነት አገልግሎት ዋና ዳይሬክተርም ጭምር ስልክ አያነሱልንም። ከዚህ በፊት ከሁለት ወራት በፊት እኔ ራሱ እዚህ ተቋም መጥቼ የኢሚግሬሽን እና ዜግነት አገልግሎት ዋና ዳይሬክተር የሆኑትን አቶ ብሩተስፋ ሙልጌታንም ጭምር አግኝቻቸው ነበር። ቢሮአቸው ገብቼ ጉዳዩን ካስረዳቸው በኋላ ምንም ችግር የለም ጉዳዩን በዝርዝር አስረዱና የሚመለከተውን ሰው መድብላችኋለን ካሉ በኋላ በግልጽ ደብዳቤ ለተቋሙ የምንፈልገው በ መሐመድ አልፋትህ በተባሉት ግለሰብ የመኖሪያ ፈቃድ እድሳት ላይ የሚመለከት መረጃ ነው የምንፈልገው የሚል ጉዳዩን ካወቁት በኋላ ግን ከዚያን ጊዜ ጀምሮ ምንም አይነት የስልክ ምላሽ አይሰጡንም። ለምንጽፋቸው ደብዳቤዎችም ጭምር ምላሽ አይሰጡም። ስለዚህ አሁንም በበራቸው ላይ ሆነን በቀጠሯችን መሰረት መጥተናልና ስልክ እንደውልላቸውና ምላሹን ደግሞ እንመለከታለን። የደወልኩላቸው ነው የደወልኩላቸው ደንበኛ መስመር ስለተያዘ ዛሬ ከጧት ጀምሮ ያደረጉት የሚገኘው ስልክ ማንሳት ነበር። ከዚህ ቀደም ማያደርጉ የነበረው ስልክ አያነሱም ነበር። ዛሬ ግን ስልኬ ገና ሲጠራ ጀምሮ ይዘጋሉ ማለት ነው። ከዚህ ቀደም እዚህ በመጣው ሰዓት በመደወልላቸው ጊዜ የኔን ስልክ አያነሱም። ነገር ግን በሌላ ሰው ስልክ በመደወልበት ጊዜ ካነሱ በኋላ የኔ ድምጽ መሆኑን ሲያረጋግጡ ዘግተዋል። በዚህ ሂደት ውስጥ የኢሚግሬሽን እና ዜግነት አገልግሎት ምክንያቱ ምን እንደሆነ በግልጽ ባልታወቀ ሁኔታ አቋሙን ለውጦ የተገኘበትንና አቃቤ ሕግም የአያስከሰስም ውሳኔ እንዲሰጥ እንደ አንድ ማስረጃ የተጠቀመበትን የመሻሪያ ደብዳቤ በምን ምክንያት እንዳወጣ ምላሽ ለማግኘት ባደረግነው ተደጋጋሚ ጥረት ውስጥ አገልግሎት መስሪያ ቤቱ መረጃ ላለመስጠት የተከተላቸው መንገዶች ከቀረቡ ሰነዶች ጋር ሲጣመሩ በተፈጠሩ የአሰራር መዛነፎች ላይ የአገልግሎት መስሪያ ቤቱ አንዳንድ አካላት እጃቸው እንዳለበት እንድንጠረጥር ያደርገናል። ከዚህ ሂደት ጀርባ የሁለት ባለሀብቶች የቢሊየን ብሮች የሀብት ቅርምት አለ። ይህንን ቅርምት እውን ለማድረግ ደግሞ ከሁለቱም ወገኖች ጀርባ ተሰልፈው ወደ ግራና ወደ ቀኝ የሚስቡ የመንግስት ተቋማት የሥራ ኃላፊዎችና ባለሙያዎች መኖራቸው ሳይታለም የተፈታ ሀቅ ነው።